ከዚህ ውጪ ምንም ሌላ አማራጭ የለም። ያለ ልጁ እርዳታ ደግሞ ግቢውን ማለፍ በጣም ከባድ ነው። እና ያልሻለሽ ሳምንት ያክል እንጠብቅ ነው እ እዚህ ውስጥ ያለው ቅርስ ነገ እንደሚዘዋወር ዘንተሹ ነው? ይሄን ንብረት እናገኛለን ብለን ግን ሳንዘጋጅ ባጉር ጀብደኝነት ውስጥ ተቀጥተን ራሳችን ፈሪ ሁሉም ነገር ዛሬ ማታ በታቀደለት መሰረት መጠናቀቅ አለበት። ጥበቃውንም በጣሳችሁ እንድታልፉ ሀይልን ያዘጋጅላችኋል። አለጥሎ ያሉ ልጆች በሙሉ ራስን ጨምሮ ታጥቃችሁ ትልቅ ድግስ አለ ዛሬ። እሺ አለቃ። ይህንን ነገር ለረጅም ጊዜ ስናስብና ስናቅድ ቆይተናል። የፈሰሰው ደም ፈሶ እጃችን መግባት አለበት። ይህስ ዳት ከፈተ